يس هاف فاك اوتنا سكاندو سكتو اسكت دوي لين درس ماكينه تنشلبار مانم وندي ان انسانات منكبت عند الدليل نبرا وند نبرا اسم قفتو تيدا بقى بقى تساستا تساستا كذي بغلا انت تبلا شي شي يكرت اوف لا سري كرتاي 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 متلين أنتم براسك أملكنا، أنيم براسك أملكني، كبا؟ لكنش يكتر. جي؟ أهون أين أنتم؟ تجمعي يكترو؟ نعكرو؟ وين دلش كماس رادس؟ تينغاي؟ تينغاي لاي وهم؟ سلام مطاجو امسكنا لو انتني كما هم مات علي نشي كبي نشي دانا دروكاش عندنا دانا
አየሽልኝ አይደል ልጅሽ? የባለፈው የህይወት ስህተት አንቺን ከማጣት በላይ ልጄን ማጥቼ እንድንከራተት ትፈርሽብኝ? እባክሽ ይቅርበኝ። እባክሽን ስቃይ ሆነ አልቻልኩ። ደህና አደርሽ ልጄ። አነሳሽ አይደል? ይኸውልሽ ልጄ፣ እጄ ላይ ያለው እሷ ብቻ ስለሆነች ነው። ባንክም ብሄድ በጠዋት ቶሎ አይሰሩም። ይኸውልሽ፣ ማታ አምሽተሽ ስትመጪ እባክሽ ተጠንቀቂ። ችግር የለውም አደርግ። ጎሽ፣ እንደሱ ይሻላል። ሹፌሩም አለልሽ። ጧት አንድ እያሽ ብትመጪ አይሻልም? ምንድን ነው? ትክክል ሰምሽ ልትሰራው ነው እንዴ? ሰማኛለህ። ማንም ወንድ የኔን ሰውነት መንካት አይችልም። እሺ ሂድና ትጂን ጥራት። ይቅርታ ማሂ፣ አዲስ ስለሆነ ነው እኮ ነገር። ታዲያ እኔ ምልኤፍ ወይ ማሂ ግን ትምህርቷን ጥላ የወጣችው ጓደኛዋ ጥሏት ስለሄደ ብቻ? ያው አንድ ግቢ ስለነበራችሁ ብዬ ነው። ማሂ እናቷን በማጣቷ በጣም ከባድ ጊዜ ነው ያሳለፈችው። በተለይ እናቷን ያጣችበት መንገድ ትንሽ ከባድ ነው። ያንን ሁሉ ነገር ተቋቁማ ለመማር እጅ አልሰጠችም ነበር። በጊዜው ደግሞ ለመማርና ለመጽናናት ለመጠንከር ትልቅ አስተዋጽኦ ያደረገላት ጓደኛዋ ዳጊ ነበር። አስቆምኩ አይደል? አረ ችግር የለውም። ስራ አይደል? ምንድነው አስሬ ስራ የምትለው? ፈልግ አይደል እንደምትሰራው? አሁን ምን አጠፍ? እባክህ አትንቀጥቀጥ። እድሜ ልክህን እንደ ወንድ ሳትሆን እንዳትሞት። እሺ ወንዱን እንጂ። አሁን ነዳ ወደዛ። ወዴት እንዴ? ዛሬ ልታሳብደኝ ነው እንዴ? ቆይ አንተ በዚህ ሰዓት ሁሌ የት ነው የሚሄደው? ደንቆሮ ነው። በእናታችሁ አሁን ነዳ። በእናትህ ቶሎ ሂድ። ስላጮኩብህ ይቅርታሽ። ችግር የለውም። ውይ በእናትህ አትሰልሰኝ። አሁን የምትሄድበት አለ? በቃ ይቅርብህና ከኔ ጋር አብረኝ ትውላለህ። ኧረ እኔ ይቅርብኝ። ስጨርሽ አንቺ ተው። ውይ ሁሌ ማድረገውን አታስታውሰኝ በእናትህ። ዛሬ በመከራ የተገኘ እንግዳ ይዤላችሁ መጥቻለሁ። አንተ ና ግባ። አንቺ ምን አደናብራል? ሲያስጠላ።
አሁን በለታችሁ ወቁ መቃርኩት ልጫት ካነሰን ይጨምራል ቲ ቲ ቲ ከባድ ይግዳ አረ ጫት በቂ ነው መጀመሪያ ግን ከተብራማ ይተረክላል እንዴ አው ይተረክለን እንጂ ልቤ እንዴት ጥልጥል እንዳለኩ አንታስተው ምን ታኛ ነው አስተው ሰገጣው ወደዚህ ነው እዴ ሬዲ አ አጥተክ ለብላችሁ ስሙኝ እና ይድረስ ከራሴ በላይ ለምወድሽ የልቤ ንግስት እንዴት ነሽ ሁሌም ሰላምና ፍቅር ካንቺ እንዳይርቅ የኔ ፍቅር ዛሬ ደግሞ ውብ ሆነሻል ለነገሩ አንቺ የቁንጅና መገለጫ ነሽ በተለይ ለኔ ሁሌም ፍቅር እንዲበዛልሽ ሰላም እንዲያጅብሽ ምኞቴ ነው ንግስቴ ጊዜው እየደረሰ ነው የሰርጋችን ቀን ማለቴ ነው እኔ ከምታስብና ከምገምጪው በላይ ለሰርጋችን እየተዘጋጀው ነው የሰርጋችን ቀን ለኔ ምን እንደሆነ አንቀቀሽ ታቀያለሽ ላንቺም ሰርጋችን ከምትደሰችባቸው ጥቂት ቀናት አንዱ ነው የዛሬ መልክቴ የሰርጋችን ቀን እየቀረበ ስለሆነ እንድትዘጋጂ ነው አደራ ብቻኛው የደስታችን ቀን እንዳይበላሽ ውዴ ቻው ወድሻለሁ አንቺም ትወጂኛለሽ ያንቺ ዋፍቃሪ መልካም ቀን ወይ ምን አይነት ምስኪን ነው ግን አራት አመት ሙሉ ፍቅር ደብደብ የሚልከው ምን ምስኪን ነው ጅል ነው እንጂ ጅል ለጋ ሰክን ነው አንተ እንካቀው ራኒ አሁን ነው ምሳበለው ታይ ባከ ምግብ ብላ ማና ለቃመ ምን በቃኝ እንትልግኝ እኮ ቀም ያለኝ እኮ ቃም ያልኩ ነው ቃም ምን ያልቀመኝ እና ምን አባል ታረክ ነው እዚህ መጣ አንቺ አይደለሽ እንዴ ግባ ያልሽ አይ ትንሽ ነገ አንተ ደግሞ ምን ይመለከታል ይቀጣቀጣ ሰማኛለህ ሰውዬ ቃም ብያለሁ ቃም ምን ያልፈልግም እሺ ሂዱጣ ሂዱጣ ሄ ሰገጥ የተምርትሽ ነገር ምን አስብሽ? ለምን ድጋሚ ገብተሽ አትጨርሽ? እሺ ይቅር አምልሽ አንተ አሁን ገና እንዴት ደውልሽ? አንተ ባክ አሁን እየደወልኩኝ አስቀምጠና ውጣ። ይርጣ በርሶ ምክንያት ብቻ ማህሌት እንደዚህ ትናለች ብያለሁ። አውቃለሁ። ግቢ እያለች ጓደኛዋ ጥሏት እንደሄደ በዛ ላይ የእናቷ ሞት ተጨምሮበት እንዲህ እንዳደረጋት ጥሩ ቀረቤታ እንዲኖራት አድርጌ ባሳድጋት
መፈታት የሚችል ነበር። የኔ ጥሩ አባት አለመሆን የመጀመሪያ የምትሉ ፍቅረኛዋ ጥሏት መሄድ ሲጨመርበት እንዴት ለወንድ ክብር ይኖራታል? ልጄ ከመሸ ነው ሁሉም ነገር የተገለጠልኝ። ስጋ ገማ ተብሎ አይቆረጥም ማስታመም እንጂ። እንዴት ማለት? ትንሽ እሱስ ነበረበት። እሷን ለማጽናናት ብሎ ከሌላ ችግር አውጥቶ ከባድ ችግር ውስጥ ከተታት። ከሱሱ በላይ የማሂን ልብ የሰበረው ግን የዳጊ በጣም በጣም ድብቅነት። ምን ደብቋት? ወንድምሽ ዳጊ ልደት ነው ተብለን ተሰብስበን እየተዝናናን ፈታ እያልን አመሸንና ጠዋት ግን ደስታችንን የሚሰብር ከባድ ዜና ሰማን። በጠዋት የሰማነው ዜና እኛን የሚያስደነግጥ፣ ማሂን ግን እንዳትመለስ ልቧን የሰበረው ጉዳይ ነበር። ዳግም አብረው ያደገች የሚወዳት ሚስት ነበረችው። ኑሮዋን አሜሪካ ያደረገችው እና የዛን ቀን የነበረ ደስታና ፈንጠዝያ የዳግም ልደት ሳይሆን ሚስቱ ወደ አሜሪካ ይዛው ልትሄድ ነበር። የመሸኛ ፕሮግራም ሁላችንም ያወቅነው የዛን ቀን ጓደኛዋ ጥሏት ስለሄደ ብቻ። በህይወት አንዴ ስህተት ከሰራ በተለይ ደግሞ ቤተሰብ ከመሰረትክ በኋላ ለማስተካከል በጣም ከባድ። የኔ ትልቁ ስህተቴ ልጄን በአግባቡ ሳልረዳ በየቀኑ እያመሸውና እየጠጣው ከእናቷ ጋር መነታረኬ ነው። ልጄ እንዳትቀርበኝ ነው የሆነው። ገንዘብ ቤት ውስጥ አምጥተህ ስለበተንክ ቤተሰብ አትመሰርትም። ዘግይቶ የገባኝ እውነት ይሄ ነው። እና ትምህርቷን እንድትተው ያደረጋት ታዲያ ምንድን ነው? መምህሯ የመመረቂያ ጽሑፏን አላሳልፍም አብረሽን ካልነበርሽ አላት። ለመክሰስ ብትሞክር ማንም የሚሰማት ጠፋ። በቃ ይህ የመጨረሻው ማህሌትን ልቧን የሰበረው ጉዳይ ነው። አረ እንደውም በጣም ማህሌት ጠንካራ ሴት ነች። መታገስ። አንተ ግን አደራ፣ ይቺ ልጅ አንዷ ልጅ ነች። ምንም ብታስቸግር እባክህ ጠብቃት፣ አደራ። ምን ችግር ነው? እንደ ቀልድ ያሉ ሁሉ ብር በተለ ዝም ሆን አይደል? በቃ ጀምረሻለ። እኔ ስናገር ለአንተ ውጤ ጭቅጭቅ ነው። አፈር ድሜ በልቼ የሰው ፊት ገርፎኝ ያመጣሁትን ብር አምጣ ነው ምድ አንቺ ምቻለች እ አፈር ድሜ በላሽ። እኔስ እኔስ አየን እኮ ስትለፋ አንቡላ አንግተ ከመምጣት ውጭ ምን ስታደርግልን ነው? አሁን ረፍ ያትችል ረፊን ብያለሁ። ረፍ እኔ ስናገር ሁሌ ጭቅጭቅ ነው። እንዴት ለምንመጣው ምን ል ምን ላረገሽ? የራስ ጉዳይ። መሸፈን ነው አይደል? አይመልስ አባት ያምላል። ሰፍሮ አንግቱ እንዳመሸክ ፉት ነጋግሮ እያለ በልሻ በሌላ አስታራቂ
እንት አለ ምን ሆናለች? ልጅ ምን ሆናለች? አንመጣችም እንዴ? ጭራሽ ለምን እንደ የምታይቀ? አንተ አይደለ እንደ አድራሽ ሆነ ምን ማለት ነው? ምን ሆናችኋል? ልጅ እግሬ ያለች ጋሺ ቆይ ጋሺ ይኸውልህ ይረጋጉ። ምን መሰሉት? ሁሌ የምንጠጣበት ቤት ነው ጥለናት ሄድ ነው እሱን ስለምትጠብቅ ነው። እና አሁን እዚህ ያለች ታሱ ደወለልኝ ግን ምንም እኮ የሚፈጠር ነገር የለም። ልጅ ምንም ተጣቆይ ነበር ልቤ ነግሮኛል እኮ የነበራችሁ በቤታ ንዳ። እሺ ጋሽ ግን ይረጋጉ። ግዴ ነው ታራ ግዴ ለምን ትንሽ አራው ለቃቀን ወይኔ ለቃቀን ወይ ለቃቀን ለቃቀን አራው ለሱና ፍሪው ነበር ጋሽዬ ስልክ ተደውሎላት ወጣች። አላይ ወጣው ፈለኳት ብዙ ቦታ ነው ያዩዋት ውጪ ወጣው የለችም። ወይ ያልፈለኳት ቦታ የለም ጋሽዬ ሳክና ከፈለች ብዙ ነገር ተፈጠረ። አንቺ ይሄን ይመስላል ሽምናን አንቺ በዚህ ጭቅ ሳስተካከለች ወደ ስሙ ነኝ ሰልፊሽ አንሽ Police. አምጥራጥ ነገር ካለ ሲንገሩኝ ሰዓት ስኪሞላ ድረስ መጠበቃለብን። ከዛ በኋላ በሚዲያ ማሳወቅ ፎቶግራፉን በመለጠፍ ደግሞ አፋልኩ ማለት እንችላለን። እኛም ደግሞ ኬዙን ጠበቅ አድርገን ለሚያስ እንችላለን። እስከዛ ድረስ አንድ ነገር ወራስ ቢሆን ይረዳል። እንትኖ እኔ ጉዳዩን በደንብ ይዟለሁ። አዲስ ነገር ካለ አሳውቃለሁ። እሱም አዲስ ነገር ሊያሳውቅ እኔ እሷ ናት እቺ ሰው ማለት እሱ ይረዳል። ቤት ገብተው አረፍ ይበሉ። አዲስ ነገር ካለ በማንኛውም ሰዓት በዚህ ደውሉኝ። አመሰግናለሁ። ወርባሪ አይ ምስጋና አስፈልግ ይህ ስራችን ነው። አንተ ማን ነህ? ንገረኝ ምን እንደምትፈልገው?
أنا أتاكينيو أنا دون قطاك ما سيانو واي فتاني فتاني ريما دون قطاك فتاني فتاني سلال واي أنا هو يرسل لي أنا هو بزو أكتولي الكوروش بودان سوي سوي يا رجلك أنسك أتفي يمي سوي شو بيميدر سلشم سويلو كباش أنت نافتاي أنا زاي مكان سوشي سوسكاس في المشي، أستيان تاسكاتي، نقدر نكانتشي جامعاتي سنولي، هيج.
ኤፍሬም ማለት የት ሄዳችሁ ነበር? የማያ አባት ቤት ነው እንደውልሽ እኮ አታነሽም። እህ ነው እንዴ? እህ አጭ ፍራጋበይ ሰከንደ ነኝ። ቆይ ጓደኛሽ ኮን ይጣፋችሁ ምን መስልሽ እንዴ? ምን እንዲመስል ይፈልጋት ነበር? የሱ አጥፍቶ መምጣት የታወቀ ነው። ባይሆን ረጋ ቤት ላይ የለ ይሄ ረጋ ቤት ያጭስ እያጭ እኔ እንደዚህ አይነት አጉል ቀልድ አይመቸኝም። ረጋ ሰከንደ በጣም የምታሳፍሩ። እሺ እሺ ጓደኛችን እንኳን ይቀር። እሺ ፈታ ዘና የምታረጋግሽ እኮ እሷ ነች። ትንሽ አይደብርሽም እንዴ አንቺ? ቆይ የሰጣጥቶ መምጣት ብቅ አይደለም። ወሬ ቀይራችሁ ምትኩም ሆነ እንቀምበት ዘጃ ደረ ደዛ ለና ናቸኝ። በጣም አማመሰግነው። እሺ እስካሁንም አብረሻለሁት ይቆጨኛል። በጣም ስለዚህ ነው እንዴ ለሱሽ እንጂ ችግር ረጋ ሰከ ነርት ይሻሻል።
አንተ ነህ ልጅ ተገኘች? አረ እኔ አላቅም ጋሽ። እኔም እኮ ምን እንደተፈጠረ ለማወቅ ነው የመጣሁት። ምን አለ ከእናቷ ፊት እኔ እንድፍት ባረገ ይህን ጉድ ከሚያሳየኝ ለመከራ የፈጠረኝ ሰው። ይረጋጉ ጋሽ፣ ምንም አትሆንም እርግጠኛ ነኝ። እንደ አፍ ያርግልኝ እንደ እኔ ክፋት አይቁጠርብኝ እንጂ። በሩ እኮ ክፍት ሲሆን ጊዜ ነው ዝም ብዬ ገባው። በሩ ውስጥ ተዘግቶ ልጄ መቻድ አንኳት ከጎረቤት አራራ አኳት እንጂ ሁሌም ተከፍቶ ልጄም ባገኘኋት። ቤተሰብ ምናምን አልሰማም እንዴ? ሁሉም አላየሁም ባይ ነው። ምን ቤተሰብ አለኝ? ሚስቱን ደፍቶ ልጁን መረን ለቆ በተከበርንበት ሀገር አዋረደን ብለው ሁሉም ሸሹ። አይ ማይ፣ ምን ነው የሰው አፍ ውስጥ አስገባሽ? ወይኔ ልጅ ምንድን ነው ያጠብኝ? ይረጋጉ። አይዞሽ የኔ ልጅ፣ አንቺ ጠንካራ ልጅ ነሽ። ከዚህ በላይ ደግሞ ጠንካራ መሆን አለብን። እማዬ እያስጨነቅሽ እኮ ነው። እማዬን ያለሁልሽ እማዬ፣ አይዞሽ ያለሁልሽ ምን እንደምታውቀብኝ። ራስሽን አዳምጪ። ከራስሽ እጅግ በጣም በማይታመን ፍጥነት እየራቅሽ ነው። እና አስረን የምትመክረኝ ደግሞ አውቃለሁ። ይሄንን የሚያደርገው አባት ተብዬ ነው አይደለ? እኔ እሱ የከፈለን እጥፍ ከፍልሃለሁ። እሺ አሁን ልቀቀኝ። እጥፍ ከፈለግ ሶስት እጥፍ ከፍልሃለሁ። አባትሽ አንቺ እንደምታስቢው የወረደ አስተሳሰብ የላችሁ። አሁን ጥፋች ብለው እንዴት እንደሚወጣይ ለነገሩ አንቺ አይገባሽ። ለእኔ ወንድ ልጅ ምንም አይገርመኝም። እሺ ደግሞ አንተ ራስህ ወንድ ከሆንክ ጭበለን አልቀርበዋል ታቀኛና ማማ ነው ወንሽ? አንተስ ግዚኦ ፍደርስ አውል ከታኛለሽ። ቆይሽ ከኔ ምንድን ነው የምትፈልገው? አትሽርፕይ መጀፖለሽና ከራስ ሁጪ ሰው አለምስማትሽ ነው ለዚህ አውል። አንተ ማን ስለሆን ክሮ ስለኔ የምታወራው? ቆይ ታቀኛለህ? ምንም ትልገው ነገር አለ ስለኔ? ቆምሽበትን ጫማ ልክሽ መሆኑና አለመሆኑን አረጋግጭ። ወይ ይጥልሻል ወይ ይልጥሻል። አሁን ማረት አብዛሽ ሌላ ዳብት ይዛልኝ ይሄ መቀኝ በቃሽ።
አርፍስተኝ አንቺ ጨማለች። ይገርምሳል። ወንጀለኛም ከማራችሁ እንደዚህ ነው የምትወጣው? ሽል እኔ ምንስ ነው የምፈልገው? ይቀርታ እንዴ ካንተ እኔ ምን ይችላል? አሃ ስለነከፈላችሁ ነው ስለምትጠሏት አሳልፎ አሳልፎች ነው ማለት እኮ አባቴ ጓደኛዬ ነች። እንዴት እንደዚህ ያስባል? እሷ ደን ነገር ግን እሱ የራሱ የሆነ አስተዋጽኦ አለ። ችግር የለውም። እኔ በማንኛውም ሁኔታ ለማገዝ ዝግጁ ነኝ። ጎሽ ልጅ መጣል ያልደወልኩልህ እኮ እንዳላስቸግር ብዬ ነው። አንተ ከመጣልኝማ ወረቀቱን ይደን ልጥፍ። ባለኔ ለራሴ ተበጥጫለሁ። ቤቴ ገብቼ ሰከን ልበል። ወጭን ምስልሽ ሰቀይ ተማል አንሱኝ ሆናለች። ሰው ሆኖ ማይቀ ደሞ ማለ አይሆንሽ አንቺ ሰው ለመቀየር ተዘጋጅ ነው። እንደዚህ ተቀይራ ደሞ ለምን እንደዚህ ነው? ለምን የማይመለከትሽን ነገር ታውቂ? እውነት ጓደኛሽ ከሆነች ከዚህ ነገር ውስጥ እንድትወጣት መክሪያትም ነበር? ከጀርባዋ ከመታመያት ይቅርታ። አሁን መደውይበት ካለ ደው። የሆነ ምግብ ላምጣለት እንዴ ጋሽ?
ምግብ ምን ሊረባይ ብለ ልጅ የሆነ ነገርማ መብላት አለበት ከነጋኩ ምንም ነገር አልበሉ ምን ላምጣሉ ጋሺ ዝም አሉኝ እኮ ወይ ካልሆነ በራሴ ምርጫ ላምጣሉት እንዲሆን አልበላማ እስቲ ተው ሄሎ ከፖሊስ ጣቢያ ምን ተገኘ? እሺ እመጣለሁ። እሺ ከፖሊስ ጣቢያ ለጥያቄ እንደገና እነዚህ ሰዎች ግን ጨዋታ ምን እንደያዙት ለማንኛውም ሄጄ ላዋራቸው ምን ዝብለታይ ያለ መልስልኛ አታስመስል ከክ የሚያመልጥ ማንንም የለም አረም ነው እንደምን እኔ ለዛ ወጣ ወጣት ለስቶር ማፋት ኤግዛም ባስጠጣ ካላና ገርሽኝ አለቅሽም ብለ ለያዝ ለገራት አንብርም ያስቸግርከው እ ኛኳ አንድ ከልና እናግራስ ተመንስ ተመሪ አለቀ እኔ አላቀ ከዛ ለ ይዙ አሳፈካት አረ ከዚህ በላይ ምንም ላስረዳ አልችልም ጓደኛ ከገባበት ጉድጓድ አውተ ተምጥሽላል የሰማይ ነው አይበቃኝም እንደማይበቃኝ ታቃለህ አይደል? ይሄ አይበቃኝም። አጥክ ወጭ ጨምላካ ጸባይ ፍን ማጣሰብ ኮሊ አይበቃኝም ታቃለህ አይበቃኝም ታቃለህ ከዛሬ ጀምሮ እንደው መጻፍ ታንት አላነብም ምንም አይነ መጻፍ አላነብም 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 ከነዚህ ጻፎች ትምህርት Thank you.
ترجمة نانسي قنقر
ይልቅ አዲስ ነገር እርሱ ያወቁት ወይ ሰሙት ነገር ካለ ሲንገር እኔ ጋር ምን አይነት ነገር ይኖራል? አየዋት እንኳን ብሎ የደወለ አንድም ሰው እኮ የለም። ልጅ ልጅ ፖሊሱን አይዩት ዝም ብሎ ያዳምጡኝ። አዎ ሰምቼ። ልጆትን በህይወት ማግኘት ከፈለጉ አርፎ ይቀመጡ። ልጆት በደህና ሁኔታ ላይ ነች። ጥሩ ፖሊስ ጣቢያ እንዳሉ አውቃለሁ። ምን የደወለው? አሁን ምንም ነገር ሳይተነፍሱ ሹልክ ብለው ወጥተው ቤቶች ይቀመጡ። አይ አሻፈረኝ የሚሉ ከሆነ ደግሞ ነገ ሬሶ አልክሎታለሁ። የሪስኪን ወመክ ይስላል እንዴ? ልጆትን በጥቂት ቀናት ውስጥ ያገኙታል። አሁን ተረጋግቶ ይቀመጡ። ጨርሻለሁ። ማን ትሰማኛለህ? አፍህን እንዳትከፍትሽ። ደግመህ ገላዋን እነካታለሁ ብለህ አስበህ ከሆነ ደግሞ በጣም ተሳስተሃል። ብታደርገው ደግሞ ውርድ ከራሴ። እሺ የተፈታለት ደግሞ ምን እንደሚያደርግህ ወቀት። እሺ አሁን ገና ቁም ልበላ ከተፈታለት የመብታት መብት ያለው አሳሪ ነው። መበጠስም እንዳለ እንዳትረሳት። እሺ እሱ እንዳሳዩ ጉዳትና እንደታሰበበት ጠንካሬ ነው። ከዛ አልፎ መበጠስ ተቻለ ግን እንዲ ያልተገነባ ትልቅ ጥንካሬ በውስጡ አለ ማለት ያንን ልጅ የመፍጀት እንደ ሰሞኑ ሳይሆን እንደ ጀባር አሁን ማርያም ትተ ድራፍቱን አቀበለኝ። ዛሬ ማታ ደግሞ ይህን መጽሐፍ አንብሻለን። የማታምዱ ከሆነ ግን ሁሉም ይፋ አለበክ። የማይ ነገር በጣም ያሳስባል። መጀመሪያ ቀን አውቃ ነው ለሰው ግድ የሌላትን ብያስብ ነበር። አሁን ግን ረጋ ሰከን ብዬ ሳስበው ልክ እየሆነ አልመሰለኝ። አሁን ይሁን አይ ምንም አልመሰለኝም። እንደውም አውቃ የጠፋች ነው ይመስል። አንቺ ደግሞ ታስቢው እንዴ? ማለት እኮ ሱሷን የምታራምደው እንደኛ ፈታ ዘና ለማለት አይደለም። የውስጧን ነገር ጠንቅቀሽ ታውቂያለሽ። ቢያንስ የእናቷ ነገር አይገባሽም እንዴ? ከዛ ውስጥ የወጣች ያቀታል ብዬ አላስብም። እኔ እንዳንቺ አይነት ቆሻሻ ሰው አጋጥሞኛል። ምንድነው እንደዚህ የሚያደርግሽ? ቢገባሽ እኮ ሱስሽንም የምታራምጂው በእሷ ምክንያት። ቆይ ምን ነው የምትለው? ይኸውልሽ ሰሚ፣ ይሄ ሱስ ገና ብዙ ነገር ይፈጥርብናል። ከዚህ በኋላ ደግሞ ከአንቺ ጋር ምንም ማድረግ አልፈልግም። ስልኳ አሁንም ዝግ ነው። ያው ምን ማድረግ ይቻላል? ሰውየው ያለውን ነው መጠበቅ ያለብን። ምን አማራጭ አለኝ? ገንዘቤን ለማንም በትኜ ቤት እየተቀመጥኩ እሷን መንከባከበው እኮ እሷ እዚህ ነገር ውስጥ እንዳትገባብኝ ብዬ ነበር። ለነገሩ እኔ ካደረግኩት አንጻር ምንም ማለት አይደለም።
አሁን ፈጣሪ እንዴት ብሎ ነው ይቅር የሚለኝ? ሁሉም ነገር እኮ ለበጎ ነው የሚሆነው ጋሽ። ልጄ እኮ ጠንካራ ነበረች። በመከራ ላይ መከራ እየተደራረበባት ከትምህርቷም ከራሷም ሳትሆን እንዲሁ ባከነች እንጂ በፈጣሪ ተስፋ ለመቁረጥ ነው። በፈጣሪ ተስፋ ተቆርጦ የት ሊደርስ? ልጄ ከቤት ከወጣች አንድ ወር ሊሞላት ነው። አየዋት ምን ይለም? ካለችበት እጄ እንዳለመጣች የት ብዬ ልሂድ? የት ብዬ ልፈልጋት? ጨነቀኝ። አይመክ ያለ ፓፒቶን ጻፈ ደግሞ ወጥቻለሁ። ይሄን ነው ብትነገርኩ ምን ይላል ማይሰለች? አራት አመት ሙሉ ላንቺ ይህስ አፍዋቸው ዶክተር ቢውሽ ናቸው ይህን ያስተማሩ። እጋሽ ምን ተፈጥሮ ነው? ግን ይሄ ልጅ ከዚህ በኋላ መርዶ ነገር እንጂ ጊዜ እንደምላት መጣ። አረ ጋሽ ይረጋ፣ መጨረሻው አልታወቀ። እዚህ ነው መረጋጋት፣ ነገ እዚህ ነው መረጋጋት። ምንድነው አንዴ ጋሽ ልጅ ነኝ ንጂ ልረጋግር ወይኮ ያለው ተው ተው እስና ለይነት ሞክር እንደውጣልኝ ብቻዬን ሆን ፍልግ ወይ ንጂ ታልኝ ውጣል አሁን ታልኝ ሚስቴ ልጅ ነኝ የበላው አውሬ ነኝ ውጣልኝ ወይ ውጣ ውጣል
እኔ በጣም ጨንቆኛል ማለት የሆነ ችግር ውስጥ እንዳለች እየተሰማኝ ነው በሆነ ታመር ብቻ ልንደርስላት ይገባል እኔም ሁኔታው በጣም ግራ ገብቶኛል እኛ ቻልነውን እያረግን ነው እንደዚህ አይነት ከአቅም በላይ ችግር ሲያጋጥም ረጋ ሰክ ተው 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 አንተ አሁን ሰከን ብለን የምናስብበት ጊዜ ላይ አይደለም በቻልነው ፍጥነት ለማህሌት ልንደርስላት ይገባል ስሜት ይገባኛል ግን ምንም ቢሆን ረጋ ሰከን ማለታችን ግዴታ ነው አንተ ስሜት አይገባህም በጣም ያሳዝናል አንተ ለሰው ማዘን ትችላለህ ለአንቺ አብሶ በጣም ነው ማዝንልሽ በጣም ስለምታዝንልኝ ነው እዚያ ንበት ያሰቃየኝ አላሰቃየሁሽም ለአንቺው ብዬ ነው አንቺ ልጅ አንተ ምን እንደዚህ ታረኝ ነበር? ንገረኝ አንተ ነው ወይ እንደዚህ ታረኝ ነበረው? እሺ አሁን ታርጋኪ ሁሉንስ ተረጋጊ እንደነበርከ ለምን እንዲህ ማለት ፈለክ? ለምን እኔ ማሰቀየት ፈለክ? ንገረኝ ለምን እንደዚህ ማረክ ፈለክ? አው ጀመረን ተከታተሉ እሺ እሺ ወጣ ራስሽን ግን እንዳትፈጭ በቃ ወጣልኝ አላሰሙት መንገድ ጭራሽ ባልገመቱ ወረቀመ ፈሴ ደራይ ሲሆን ስክነት ዳሮ ምን ይባላል ከተመስገን በቀር ነብስን ካልመለሰ የበሎ ማደር ለራስ በተጻፈ የፍቅር ደር ፈቃሴ ጨልም
ልጄ ደህና ነሽ? ደህና ነኝ አባ። ለምንድን ነው እንደዚህ የምትጨናነቀው? ተመስገን። ተጓጉሽ እኮ ልጄ። ምግብ ገንፍ ይልብ ልብ ምን ልሰራሽ? ምን ላምጣልሽ? ምንም አያስፈልግም አባ፣ እኔ ደህና ነኝ። በቃ አንተ ትጨናነቅ። ከዚህ በላይ ምን ልትሆኝ ልጄ? ምን ልሰራሽ? ለመሆኑ ማን አባቱ ነው እንዲህ ሲያስቀኝ የሚገርም? አባ አሁን ትንሽ ረፍት ማድረግ እፈልጋለሁ። በኋላ ነው። እሺ እሺ። ኧረ በስመ አብ! እንዲህ በጣም ግራ ገብቶን ነበር እኮ። ታግታ ነው ምናምን የተባለው ማነው አጋቹ? አሎ፣ ልጆትን ያገተው ልጅ ፖሊስ ጣቢያ መጥቶ እጁን ሰጥቷል እና አሁን እርሶም ተበዳይ ማለትም ፖሊስ ጣቢያ መጥታችሁ ቃላችሁን እንድትሰጡ ነው። ማነው እሱ? አንተነህ ይባላል። አንተነህ? ከእርሶ ጋር በተደጋጋሚ ፖሊስ ጣቢያ ይመጣ የነበረው ልጅ ለካ የራሴ ጉድ ነዋ። በግ መስሎ እንደ ተኩላ የተጫወተብሽ። ባጎረስኩ እጄን ተነከስኩ ማለት ይሄ አይደለ? እንዴ ይቻለበት ግን? አሁን ይረጋጉና ማህሌትን ይዘዋል ፖሊስ ጣቢያ ውስጥ። እንዲህ ተቀልዶብኝ አያውቅም። ማን እንዶ ካላውቅ እኔ ዛሬ ስላየሁሽ በጣም ደስ ብሎኛል። ደስታዬን መበረዝ አልፈልግም። እውነት ነው ነገሩ። በጣም አጭር ጊዜ ነበር አይደል? አዎ በጣም። ምን ነው ማሪ፣ ፈዘዝሽ? ሰዓት አደረሰች እንዴ? ምንም የእርጫ ነው። እኔ እኮ እንደዚህ አይነት ነገር ትቻ ነው። አምርሻ፣ ለነገሩ ያንቺ መጥፋት ካመጣው መልካም እድል መካከል እኛም ሱስ መተዋችን ነው። ያምራችሁ ነው። ከዚህ በኋላ ግን ለማንም ስትሉ ሳይሆን ለራሳችሁ ስትሉ ብቻ ነው ነገሮችን ማድረግ ያለባችሁ። እኔም ሰው ያስደሰትኩ መስሎኝ ነው እንደዚህ አይነት ነገር ውስጥ ገብቼ የቀረሁት። በእርግጥ ያው ብዙ ምክንያት ቢኖረውም ከዚህ በኋላ ግን እኔ ማንም ወደ ወይ አባዬ አባዬ። እሺ እሺ፣ መጣሁ። አሪዬ ግን በጣም ረጋ ሰከን ንብለሽ አባዬ ደውል በቃ አሁን ሄዳል። ሂሳብ አምጪልን እናት። ምንድን ነው ደህና ነሽ? ደህና ነሽ የምትለኝ ነው ወይስ የድሮ ዕለት የነበረ ጤነኝነት የሚመስል? እንደሱ ማለት ነው አባ። በቃ ደህና ነሽ ደህና ነሽ አትበለኝ። እኔ እኮ የድሮ ስህተቶችን ለመርሳት እየሞከርኩ ያለሁት። ቆይ ይሄ ይታይ። ይቅርታ አትበለኝ አልኩህ እኮ አባ። ሁሉም ጥፋት የኔ ነው ሁሉም። እሺ አሁን ምግቡ ቤና ወደ ስጋ እንሄዳለን። ለምንድን ነው ስትል በፖሊስ ምራሰነስ ያ ነገር እዚህ ዝት ምን ያስቀሽ ነበር? ይሁንማ አሜ ምንም ሆንኩ ሆስፒታል ነበር። እሺ ለፖሊስ አሽ ሰጫሽ ከዚህ ነገር እንደሆነ እኔ የትም ማለት ነው። ቆይ እኔ ስታይኝ የሆነ የሚታይ ነገር የለም? ምንም አይታይም። ስለሚታይኝ እኮ ነው። ሽስ ቅጣቱ መቀበል አለበት። አንተ ምንም ነገር አልፈልግም። በቃ እኔ የትም መሄድ አልፈልግም። ከንግስት እጁን እኮ ይልቁት። በቃ ይልቀቁት። ለሰው ልጅ እኮ ይቅርታ ስጠይቅ ይቅርታ ማድረግ ምንሳ ያለበው አለ እንዳባ። እሺ አሁን ምግብ ነው።
ماري تنوي ما انت جاي لي هلو مالت هون برتاش بناني يولش مالت انت لايت صوت اي تقات دبدبام قدرسه بك انا مسرجا ما رجعت له هون يغان متو كونجه يعني لو قالو سته مالت فرد بيت يدو قالو اي لبط مالت ادله يولش مالت متفاريو نغير قال يهج كلل يدرك ليش بقى هون انا من مارو محلي منم نقد فرتش فتح عندي زابا تادرقي فتح ساو لغي تو ميسارا كولا منم فتح ويدا فلمين سنات داك لفاتي هولو قدل سيقابا فتح يزن ببرا حال قبان سلم دلو بطولي انتا مايدي قبان يولا عون بقا يراسين فتح براسي من قد اغنوان وش اوه محالي تيولش بدم بس لا بتقلب لش ليلى وانت لبست انت كده انت ساساج تاني كم زال جار لو ما رجونا كلو اباك اسمي يلا ما نم على فنان يلا على كفن يلا يلك من ما يقعد ما تنقلوا تبتكم سبوت من جد جراش والقامة وارك من فسي درايسي هو سكنة دارو مني بانال فتمسكن بكا نفس الكلمة لأسا يبلو شر الدايا يشيل
ዘብሽኝ ነበር አጋርተከሽ ከፉም እንዳይነካሽ ሸር እንዳያይሽ ዘብሽኝ ነበር አጋርተከሽ nanchi litil pasar bekuneni nema la shnevei fikreshi alun kumlan duni nema mechim tawkinyaleshi mesaf kutde dabbe kal chalku mer saate nishna ke lebe yes mita fikre yes mita ya watami anna tans ha nu mega de sambil ስለሁሉም ነገር ይቅርታ። ልጅስ ከዚህ በላይ ምንም የምለው ነገር የለም። ወጣው የለም ወይ ጊዜ ብታ የዝምታ ፍቅር የዝምታ ያወጣው የለም ወይ ጊዜ yezimta fikre yezimta yawtawil moye gizee